ሄሎ እንዴት ናችሁ? ዛሬ ካፕካት እንዴት ዳውንሎድ እና ኢንስቶል ማድረግ እንደምትችሉ አሳያችኋለሁ። ተከታተሉ። በመጀመሪያ ኢንተርኔት እንከፍታለን። ከዛ ጉግል ላይ ካፕካት ብለን ሰርች እናደርጋለን። ከዛ ካፕካት ጋር ስንገባ እዚህ ውስጥ ዳውንሎድ የሚለውን ካፕካት ዶት ኮም የሚለው ላይ ክሊክ እናደርግና ዳውንሎድ የሚላለ ዳውንሎድ ብሎ እንፈልጋለን። ከዛ ዳውንሎድ ካፕካት 3 አይነት ፊቸር አለው። አንደኛው ለኦንላይን ቪዲዮ ኤዲተር አለ፣ ሁለተኛው ለዊንዶ ኤዲተር አለ፣ ሶስተኛው ደግሞ በስልካችን በስማርትፎናችን በቀላሉ ቪዲዮ እንዴት ኤዲት ማድረግ እንደምንችል ነው ያለው ፊቸር። አሁን የምንፈልገው ለዴስክቶፕ ነው። ዳውንሎድ ፎር ዊንዶ ለማክም ይቻላል። ዘን ዳውንሎድ አድርገን ዴስክቶፕ ላይ ሴቭ እናደርጋለን። ሄሎ እንዴት ናችሁ? ሰላም ናችሁ? ዛሬ አዲስ የቪዲዮ ኤዲቲንግ ሶፍትዌር ይዤላችሁ መጥቻለሁ። ተከታተሉኝ። ሶፍትዌሩ ካፕካት ይባላል። ካፕካት የቲክቶክ ፓርትነር ነው። ካፕካት መጀመሪያ ላይ ወደ ካፕካት www.capcut.com ብለን እንፈልጋለን። www.capcut.com ብለን እንፈልጋለን። እዚህ ጋር ይገባል ማለት ነው። ሁለት ካልሆነም ደግሞ ጎግል ላይ ካፕካት ብለን ስንጽፍለት ይመጣልናል ማለት ነው። ካፕካት ብለን ስንመጣ capcut.com በሚል እዚች ጋር ይከፍትልናል ማለት ነው። ከዛ ካፕካት ቪዲዮ ኤዲተር ኦል ኢን ዋን ቪዲዮ ኤዲተር የሚለው ጋር ስንገባ ይህንን ፊቸር አለው ዌብሳይቱ። ኦር capcut.com ብለን ስንጽፍ ይህን ፊቸር አለው። ካፕካት 3 አይነት የቪዲዮ ኤዲቲንግ ሶፍትዌር አለው። አንደኛው ኦንላይን ነው፣ ኤዲት ኦንላይን ዌብ ታይፕ አለ። ሁለተኛው ዊንዶ ቨርዥን አለ፣ ዊንዶ ቨርዥን ማክ ቨርዥን አለው። ሶስተኛው ሞባይል ቨርዥን አለ፣ ሞባይል ቨርዥን ስልካችን ላይ አንድሮይድ ዲቫይስ ላይ ፕሌይ ስቶር ላይ ገብተን ለስልካችን ዳውንሎድ የምናደርግበት ማለት ነው። ኤፒኬ ፋይል ነው የሚጠቀሙ እነዚህ። እዚህ ላይ እንገባና ካፕካት ብለን ሰርች እናደርጋለን። ለሞባይል ካፕካት ለሞባይል ስልኮቻችን ነው የምንጠቀመው። ይሄኛውን ካፕካት ለስልክ ኢንስቶል እናደርጋለን። በምን? በኢሜይላችን በጂሜል ሎጊን እናደርጋለን። በስልካችን ላይ ዳውንሎድ እናደርጋለን። ካፕካት ኢንስቶል እናደርጋለን ማለት ነው ለስልካችን። ለዌብ ቨርዥን ዌብሳይት ላይ ዳታ ካላችሁ ዳይሬክት ኦንላይን አፕሎድ አድርጋችሁ እዚህ ፊቸር ላይ ቪዲዮ ኤዲት ማድረግ እንችላለን ማለት ነው፣ ምንም ኢንስቶል ሳናደርግ። ኦንሊ ቲንግ እዚህ ላይ ቪዲዮ አፕሎድ እናደርጋለን፣ ፋይል አፕሎድ እናደርጋለን። በምን? ኢንተርኔት ዳታ ይበላናል ማለት ነው። ኦፍላይን ኤዲት ለማድረግ ኦፍላይን ካፕካት ይሄኛውን ዊንዶ ቨርዥን እናመጣለን ማለት ነው። ከዛ ካፕካት ዳውንሎድ ያደርጋል። ዳውንሎድ እያደረገ ነው፣ እንጠብቃለን። ሶ የት ሴቭ ላድርግ? ሌላ ሴቭ እናደርጋለን። የት? ዲስ ፒሲ ውስጥ፣ እዚህ ውስጥ ካፕካት ዋን ኦፕን ሴቭ። ካፕካት ዳውንሎድ አድርጎ ጨረሰ ማለት ነው። እዛ ዳውንሎድ ያደረግንበት ቦታ እንሄድና ሾ ፎልደር ካፕካት እዚህ ጋር እንገባና ኢንስቶል እናደርጋለን ማለት ነው። ካፕካት ኢንስቶል የስ ስንለው ኢንስቶል ያደርጋል ማለት ነው። ምን ላይ? ዲቫይስ ላይ፣ ስልኬ ላይ ወይም ኮምፒውተሬ ላይ ወይም ማክቡክ ላይ ማለት ነው። ኢንስቶል አድርገው እስኪጨርስ እጠብቃለሁ። እየጫነ ነው። ቴክስት ቱ ስፒች ኮንቨርተር አለ፣ ጽሁፋ ቴክስት ቱ ስፒች ኮንቨርተር አለው። ቴክስት ጽፋላችሁ ወደ ስፒች ኮንቨርተር ያደርጋል። የተለያየ ቪዲዮዎችን ኤዲት ታደርጋላችሁ። የተለያየ ከለር ቴምፕሌት ግራፊክስ ስታይሎች አሉት። በዛ መሰረት ኤዲት ያደርግልናል። ኢንስቶል አድርጎ እስኪጨርስ እንጠብቃለን ማለት ነው። ካፕካት ሲንከፍት ይሄን ይመስላል። ከዚህ በፊት ሰርተንበት ከሆነ
ከዚህ በፊት የሰራነው ፕሮጀክት ካለ ይሄ ነው የሚያሳየው ማለት ነው። ከዚህ በፊት ፕሮጀክት ካልሰራን ግን ከዚህ በፊት እዚህ ላይ ፕሮጀክት ካልሰራን ግን ኒው ፕሮጀክት ብለን እንከፍታለን ማለት ነው። ኒው ፕሮጀክት ለስልክም ተመሳሳይ ፊቸር ነው ያለው። ኒው ፕሮጀክት እዚህ ጋር ፕሮጀክቶቹ ሊስት እንዲያደርግ ከፈለጋችሁ ሊስት ትላላችሁ። እንደዚህ የፕሮጀክቱ ፋይል ኔም፣ ሳይዝ፣ ዲዩሬሽን፣ ላስት ዴት የተሰራበት ላስት ዴት ያስቀምጣል። በግሪድ እንዲቀመጥ ከፈለጋችሁ ደግሞ 1 2 3 እያለ ይደረድረዋል ማለት ነው እዚህ ውስጥ ፕሮጀክቱን። ከዚህ በፊት ሰርታችሁ ዴሊት ያደረጋችሁት ካለ ደግሞ እዚህ ውስጥ ያስቀምጣል። እሱንም ሊስት ግሪድ ማድረግ ትችላላችሁ። ከዚህ ውስጥም ሪሙቭ ማድረግ ትችላላችሁ። ከፍሮንት ላይ ሪሙቭ ካለጋችሁ እዚህ ጋር መጥቶ ይቀመጣል ማለት ነው። ሶ የመጀመሪያ ፕሮጀክታችሁን ለመስራት ካፕከት ኒው ፕሮጀክት የሚለውን ፕላስ በተኗን እንነካለን። በተኗን ስነካ ፕላስ ይሄ ነው ፊቸሩ። እዚህ ጋር ሚዲያ ኢምፖርት፣ ኦዲዮ፣ ቴክስት፣ ስቲከር፣ ኢፌክት፣ ትራንዚሽን፣ ፊልተር፣ አጀስትመንት አለ። ሚዲያ ላይ ሆነን ሎካል ሚዲያ አለ ኢምፖርት እንላለን። ስፔስ፣ ላይብራሪ፣ ብራንድስ የሚላለ ይሄ ፕሮጀክት ዊንዶ ነው የሚባለው። እዚህ ጋር ፕሪቪው ዊንዶ ኦር አውትፑት ካንቫሳችን ነው። እዚህ ላይ የምንሰራውን ሲኩዌንስ የሰራውን ነገር እዚህ ፕሌይ የሚለው ላይ እናያለን። እዚህ ጋር ታይም ላይን ነው ኦር ሲኩዌንስ የምንደረድርበት ነው። እሱ ጋር ከርሰር አለ፣ ሌሎች ከርሰሮችም አሉ። ስፕሊት አለ፣ መልቲትራክ ሰሌክሽን ባክዋርድ አለ፣ መልቲትራክ ፎርዋርድ ሰሌክሽን ቱል አለ። እዚህ ጋር ሳውንድ ማስገቢያ አለ፣ ሊንክ እና ሊንክ አለ፣ አውቶ ስናፕ ማድረግ ያለ፣ ኮኔክት ማድረግ ያለ፣ እዚህ ጋር ዙም ማግኒፋይ ማድረግ ያለ። የሆነ ፋይል ድራግ ስናደርግ የፋይሉ ፕሮፐርቲ እዚህ ጋር ይቀመጣል ማለት ነው። መጨረሻ ስንጨርስ ኤክስፖርት ነው የምናደርገው ማለት ነው። ይህን ሶፍትዌሩን ለመዝጋት ደግሞ እዚች ጋር ክሎዝ እንላለን ማለት ነው። የኮምፒውተርና የስማርትፎን የላፕቶፕን የኮምፒውተርና ስማርት ስልካችን ላይ ያለው ልዩነት ምንድን ነው? የስልካችን ትንሽ ስክሪኑ ሳይዙ ጠበብ ስለምል ፊቸሩ እንደዚህ አይሆንም ማለት ነው። ይሄ ሁሉንም ያሳያ ያኛው ከታች ነው የሚያስቀምጠው ማለት ነው። የመጀመሪያው ታስካችን ምንድነው? ቪዲዮ ኦር ሚዲያ ኦር ፎቶ ኦር ኦዲዮ ኢምፖርት ማድረግ ነው። ያ ማለት ደግሞ እዚች ጋር መሃል ላይ ኢምፖርት የምትል እችኛው ቦክስ አለች። እሷን ክሊክ ስናደርግ ፋይል ኢምፖርት ማድረግ እንችላለን ማለት ነው። እዚህ ውስጥ እንገባለን። ዳውንሎድ ያደረግናቸው ፎቶች ፋይሎች አሉ፣ ኢምፖርት እንላለን። 1 2 3 ይሄ ፋይል ሊስት ስላለ ነው እዚህ ጋር ሶርት ባይ ሊስት ግሪድ ባረገው 1 2 3 ይሆናል ማለት ነው። 1 2 3 ፋይሎች አሉ ማለት ነው። ሊስት ስናደርግ የፋይሉ ዲቴይል ያስቀምጣል ማለት ነው። ተጨማሪ ፋይል ኢምፖርት ማድረግ ከፈለግን ፕላስ ነው የምንነካው። ፕላስ ፋይል ኢምፖርት ያደርጋል ማለት ነው። ኦዲዮ ኢምፖርት ማድረግ ከፈለግን ማስገባት ከፈለግን ሳውንድ ኢፌክቶችን ማምጣት ከፈለግን ቮይስ ኦቨሮችን መስራት ከፈለግን ባክግራውንድ ሙዚቆችን መስራት ከፈለግን የተለያዩ ኮንቴንቶችን ማምጣት ከፈለግን እዚህ ጋር ኢምፖርት እንላለን። አውዲዮ ካላችሁ ኢምፖርት ኦዲዮ ካለበት ሄዳችሁ ማምጣት። ሙዚክ ውስጥ የለኝም። ዳውንሎድ ውስጥ ሙዚክ ካለ እንፈልጋለን። ኦኬ ሶ ሙዚቃ አለኝ ማለት ነው። ሶ ቪዲዮ አለኝ፣ ሙዚቃ አለኝ ማለት ነው። ቴክስት ጋር ስትመጡ የተለያየ የቴክስት ፊቸሮች አሉ። ስቲከር ጋር ስትመጡ የተለያየ የስቲከር አይነቶች አሉ። ቪዲዮዎችን የሚያሳምሩን ፔይድ ፕሮ ቨርዥን እና ፍሪ ቨርዥኖች አሉ። ምክንያቱም ፍሪ ቪዲዮ ሜከሮች የሚጠቀሙትና ገንዘብ ያላቸው ሰዎች የሚጠቀሙት የሚያማምሩ እንትኖች አሉበት ማለት ነው። ሶ ኢፌክት ሳለ ኢፌክት ውስጥ ትገባውና የፈለጋችሁትን የቪዲዮ አይነት የቪዲዮ ስታይሎችን ተጠቀማላችሁ ማለት ነው። እያንዳንዱ ዚስ ኢዝ ፕሮ ቨርዥን፣ ዚስ ኢዝ ፍሪ ቨርዥን። ፍሪ ይሄኛው ፕሮ ነው፣ ፔይድ ነው፣ ይሄኛው ፍሪ ነው። ይሄ ፍሪ ነው፣ ይሄ ፕሮ ነው። ልዩነቱን ይዩት። ሶ እንደዚህ ነው። ስለዚህ ይሄኛውን ስንጠቀም ገንዘብ ካልከፈል ኤክስፖርት አደረግን ፕሮጀክታችን ማለት ነው። ሶ የመጀመሪያው ታስካችን ይሄ ነው። ሌላው ትራንዚሽን ነው። ቪዲዮ ትራንዚሽን በአንዱና በአንደኛው መሃል ቪዲዮ መሃል የምናስገባው ቪዲዮዎቹን ከአንዱ ወደ አንዱ የሚሄድበት የምናያይዝበት ትራንዚሽን ነው ማለት ነው። ትራንዚት የሚያደርግ እሱም ፕሮቨርዥን እና ፍሪ ቨርዥን አለ። እንደዚህ ስላይድ ያደርጋል። ፕሮቨርዥኑ ሞር ኦፍ አትራክቲቭ ነው። ፍሪ ቨርዥኑ ትንሽ ደከም ያለ ነው። ሶ የራሳችንን ባይ ዲፎልት መስራት እንችላለን ማለት ነው። ፊልተር ከለሮቹን የተለያየ ከለር ኮሬክሽን መስራት እንችላለን። ቪዲዮ መጨረሻ ተሰርቶ ሲወጣ ከለር ስታንዳርዱ ይሰራል። ስታንዳርድ አለው። በዛ መሰረት ከለሩን እናስተካክላለን ማለት ነው።
አጀስትመንት የተለያዩ አጀስትመንቶች የምናስገባ ፍሪሴት ላይ አለ ማለት ነው። ፕሪሴት ከዚህ ጋር ከለር ኦር ቶን ኦር ትራንዚሽን ኦር የተለያዩ አይነት አጀስትመንቶችን ስንሰራ እዚህ ውስጥ ገብተን መስራት እንችላለን ማለት ነው። የመጀመሪያው ፋይል ኢምፖርት አድርገን እንዴት ነው ወደ ታይም ላይን የሚመጣው የሚሉን ነገር ይህ ፋይል አለኝ ፕሌስ አድርጎ ይህም ፋይል ፕሌስ አድርጎ እዚህ ጋር ፕሌስ አድርጎ እዚህ ጋር ፕሪቪው ያለው ማለት ነው። ፕሌይ ድራግ አድርጌ ወደዚህ ሳመጣ ወደ ታይም ላይን አመጣው ማለት ነው። ካልሆነ ደግሞ ክሊክ አድርጋችሁ እዚህ መጨረሻ ላይ ታመጡና የኮምፒውተራችሁ አቅም ላይ ነው ዲፔንድ የሆነው። መጨረሻ ላይ ታመጡና እዚህኛው ቪዲዮ ጋር ሲመጣ ያለ ቪዲዮ ላይ ሄዳችሁ ከርሰራችሁን ማርክ ስታደርጉት የቪዲዮውን ያሳያችኋል። አድ ቱ ትራክ የሚላለ አድ ቱ ትራክ ክሊክ ሳረግ ኦር ደብል ክሊክ ሳረግ ቪዲዮውን ኢንሰርት ያደርጋል አውቶማቲካሊ። ስለዚህ እዚህ ላይ ስንት ቪዲዮ አለኝ ማለት ነው? 3 የተለያዩ ቪዲዮዎችን አስገባልኝ ማለት 3 የተለያዩ ቪዲዮ ክሊፖችን ማለት 1 2 ሌላ ወደዚህ ያለ 2 ነው የገባው ማለት ነው። አድድ ዚስ ዋን ኢዝ ኖት አድድ ያሳያችኋል። ትራክ ላይ አድ የተደረገ ትራክ ላይ አድ ያልተደረገ። ስለዚህ በዚህ መሰረት እንመርጣለን ማለት ነው። አንደኛ ከዚህ ድራግ አድርገን ማምጣት እንችላለን። ሁለተኛ አድ አድርገን ማስገባት እንችላለን ማለት ነው። ቀጣይ ፉል ኮርሱን ይዤላችሁ እመጣለሁ። ሌሎቹ አዶቤ ፕሪሚየም እንዴት ኤዲት ማድረግ እንደማለ በርሲሳት ቱቶሪያል ላይ አለ፣ በርሲሳት ላይ አለ። እንዴት ፎቶሾፕ ቴምፕኔል በፍሪ በራሳችሁ ክሬቲቪቲ መስራት እንደሚችሉ በርሲሳት ላይ አዶቤ ፎቶሾፕ 90 ደቂቃ አለ። እንዲሁም ደግሞ ማጋዚን መጽሔቶችን፣ የተለያዩ መጽሐፎችን እንዴት ዲዛይን ማድረግ እንችሉ፣ ግራፊክስ ዲዛይን በቀላሉ መሆን እንደሚችሉት እዚህ በርሲሳት ላይ አለ። አዶቤ ኢንዲዛይን ፉል ኮርስ፣ ሲኒማቶግራፊ አለ። የተለያዩ ዶክመንተሪ ኮርሶችን አሉ እዚህ ላይ። ስለዚህ እዚህ ላይ ሰብስክራይብ አድርጉ። ቀጣይ ሌላ ኮርስ ይዤላችሁ እመጣለሁ። መልካም ጊዜ። ቻው። ከዛ